ሰላም ሰላም ቤተሰቦች እንደምን አላችሁ? እግዚአብሔር ይመስገን እኔ ደህና ነኝ። ኦኬ ዛሬ ደግሞ የማቀርብላችሁ ማይክሮሶፍት ወርድ ላይ እንዴት ዶክሜንታችንን በፓስወርድ ማስቀመጥ እንችላለን እሱን እናያለን ማለት ነው። ማይክሮሶፍት ወርድ ላይ እንዴት ዶክሜንታችንን በፓስወርድ ማሰር እንችላለን። ኦኬ ስለዚህ አሁን ይሄ የምታዩት የኔ ዶክሜንት ነው። ኢትዮጵያ የሚል ጽሁፍ ነው። ይሄን በፓስወርድ ማስቀመጥ ነው የምፈልገው። ከኔ ውጭ ማንም ሰው ይሄን ዶክሜንት መክፈት አይችልም ማለት ነው። እሺ ፋይል እገባለሁ። ሴቫስ ዴስክቶፕ ላይ አስቀምጥልኝ ብየዋለሁ። ፋይል ኔሙን መቀየር እችላለሁ። ኦኬ እዚህ ጋር ቱልስ እገባለሁ። ጀነራል ኦፕሽን ከዛ ፓስወርድ አስገባ ነው የሚለኝ። ኦኬ አሁንም ደግማ አስገባ ነው የሚለኝ። ሴቭ ፋይላችንን እንዘጋለን። ኢትዮ የሚል ፎልደር ነው የነበረን። ደብል ክሊክ አድርገን ከፍታለን። ሲከፍትልን በትክክል ከሰራልን ፓስወርድ ጠይቀናል ማለት ነው። ስለዚህ በትክክል ነው የሰራን ማለት ነው። ፓስወርድ እናስገባ። ድጋሚ አስገቡ ነው የሚለን። ኦኬ ከፈተልን። ስለዚህ ማይክሮሶፍት ወርድ ላይ እንዴት ፓስወርድ ክሬት ማድረግ እንችላለን ይሄን ይመስላል። ቤተሰቦቼ የዛሬ ይሄን ይመስላል። አመሰግናለሁ። መልካም ጊዜ። ደህና ቆዩኝ። ቻው